ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? እንግዲህ እንደተለመደው ያው ሼር ላይክ በማድረግ ይህ ሚዲያ ወይም ፕላትፎርም ወይም እኔ ያለሁበት እቺ ቲክቶኳ እና ዩቱቡ ከፍ እንዲል እንደምታደርጉ ተስፋ አደርጋለሁኝ። ዛሬ በአንዲት ጉዳይ ላይ ነው አንድ አስተያየት መስጠት የፈለግኩት። ሰሞኑን በየቲክቶኩ የሚዘዋወር ነገር አለ። አንድ ኤልያስ ደምሴ ወይም አኪላ የሚባል ሰው ያው አገር ውስጥ አይደለም ከዚህ አካባቢ በዛም በዚህም ብሎ ወጥቶ ሌላ ሀገር ነው ያለው፣ እናውቃለን። ያዙ ይልቀቁኝ እያለ ነው ያለው። በተለይ በኦሮሞ ሕዝብ ላይ አዲስ ዘመቻ ከፍቷል። አንደኛ በማናቸው በታዋቂው ሎሬት ጸጋዬ ገብረ መድኅን ላይ ዘመቻ ከፍቷል። እንግዲህ ሙታኖች በሙታን ላይ ይነሳሉ እንደሚባለው ይሄ ሙት ሰው ከዛሬ ስንት ዓመት በፊት በሞቱ ሰው ላይ ምን አደረጉ እንደሚል ባላውቅም ተነስቶባቸዋል። ጸጋዬ ገብረ መድኅን ግጥሙ ማይረባም፣ እሱም ማይረባም፣ ትምህርትም የለውም፣ የአእምሮው የቀጨጨ ሰው ነው፣ ብቻ ያላለው ነገር የለም። ያው ሞኝን አንዴ ስደቦ መልሶ ራሱን ይሰርባል የሚል አንድ የኦሮሞ ተረት አለ። እንደዛ እንደማትሉኝ ተስፋ አደርጋለሁ። እና እኔ አሁን እሱ ያለውን ሁሉ መድገም ባልፈልግም፣ ግን በዋናነት በጸጋዬ ላይ ብቻ አላቆምም። ከዛም ቀጥሎ ብዙ ነገር ነው ዚባዚንኪ ነገሮችን እያነሳ እንዲሁ በየቲክቶኩ በየዩቱቡ ላይ ሲለፈልፍ የሚውለው እየቆራረጡ ሰዎች ይልኩልኛል። እኔ እንኳን የእሱ ተከታይ አይደለሁም፣ የሚዲያ ሰው ስለሆንኩ ማለት ነው። እና በጣም አሳፋሪ ሰው ነው። በጣም አሳፋሪ እውቀት የሌለው መረን እንደሆነ በዘር ጥላቻ ያበደ የቆሸሸ ጭንቅላት ያለው ሰው እንደሆነ በግልጽ ይታወቃል። ይሄ አኪላ ብሎ ራሱን የሚጠራው ወይም ኤልያስ ደምሴ ተብሎ የሚታወቅ ሰው ማለት ነው። እንግዲህ ይህ ሰው ለስሙ በጸጋዬ በኩል ይምጣ እንጂ ፍላጎቱ እና ሀሳቡ የኦሮሞን ሕዝብ መሳደብ ነው ወይም ደግሞ ማጥላላት ነው፣ ምሁር የለውም ለማለትም ይፈልጋል። ወይም ደግሞ እሱ እንደሚያወራው የአማራን ህዝብ ጸጋዬ በድሏልም ይላል። አንዳንድ እኔ ምኑ ጋር እንደበደለው ፈጣሪ ይወቅ። ጸጋዬ ከኦሮምኛን ይናገራል፣ ያውቃል፣ ሁሉም ይሄንን ያውቃል። ግን አብዛኛውን 99.9% ስራውን የሰራው በአማርኛ ቋንቋ ነው። ቋንቋውን ሲያሳድግ ህዝብን የሚያቀራርብ አማራና ኦሮሞ ሌሎች ኢትዮጵያኖችን የሚያቀራርብ ስራ ሲሰራ እንጂ ጸጋዬ በአማራ ህዝብ ላይ የፈጸመው በደል እኔ ተጽፎም ተነግሮም ከሱ ከራሱም ወይ ከሌላ ሰውም ሰምቼ አላቅም። እኔ ከየት እንደፈጠረው ከየት እንደወለዱ አላቅም። ይሄ በጣም አይምሮው የቀጨጨና በዘር ጥላቻ እያበደ የቲክቶክ ቀበኛ ወይም ደግሞ ፎሎወር ፈላጊ ሰውዬ ከዚህ ከታላቅ ሰው ወይም ከአለም ሎሬት የተነሳው ማለት ነው። የሆነ ሆኖ ጸጋዬ በዚህ ሰው አፍ በመጠራቱ ወይም በመሰደቡ ማንም ኦሮሞ የሚሆን ሌሎች ብሔር ብሔረሰቦች ምንም ለዚህ ለማይረባ ሰው መልስ አይሰጡም። ምክንያቱም ጸጋዬ የሰራውን ይሄ ሰው ከዚህ በኋላ 200 ዓመት እንኳ ቢኖር ጸጋዬ የሰራውን መስራት አይችልም። እኔ ይሄን ሰርቻለሁ፣ ይኸውና ይሄንን አድርጌያለሁ፣ ጸጋዬ ግን ምንም ችሎታ አልነበረውም ከኔ አንጻር ብሎ ቢናገር መልካም ነበረ፣ እንገመግም ነበረ ያንተን ስራና የጸጋዬን ስራ እንደዛ ብለህ ብትመጣ ኖሮ ማለት ነው። ግን ይሄ ሰው የተሰራውን ከማጣጣልና ከማንቋሸሽ ውጪ አንዳችም ነገር፣ አንድ ፍሬ ነገር ይሄን ሰርቻለሁ፣ ይኸውና የኔ ስራ፣ እስቲ አመዛዝኑት ከኔ አንጻር ጸጋዬ እምንት ነው ቢል መልካም ነበር። ግን ምንም ያልሰራ ሰው፣ ከንቱ ራቁቱን የቆመ ሰው፣ ልብስ የለበሰውን ሰው አይ ልብስ አያምርህም ቢለው በጣም አስገራሚ ነው የሚሆነው። እና ይሄ ሰው በጣም በክፉ በሽታ በዘር ጥላቻ ተለክፏል። እና እንደው የምታውቁት ቤተሰቦቹ ወይም የምታውቁት የምትቀርቡት ጓደኞቹ እንዲታከም ንገሩት በጊዜ። በዚህ አይነት ሁኔታ ከሄደ ማበዱ አይቀርም። ምክንያቱም
እሱ ተናገረ ብሎ ከጉዞ የሚቆም ኦሮሞ የለም፣ ከጉዞ የሚቆም አማራ የለም፣ ከጉዞ የሚቆም ሌላው ብሔር ብሔረሰብ የለም። እሱ ስላወራም በኦሮሞና በአማራ ህዝብ መካከል ልዩነት ይፈጠራል ማለት አይደለም። ፍላጎቱ እሱ እንደዛ ነው፣ ፍላጎቱ እንደዛ ነው። እኔ አብዛኞቹ ጓደኞቼ የአማራ ተወላጆች ይሄን ነገር ሲሰሙ እውነቱን ለመናገር በጣም ነው የተሸማቀቁት። በአማራ ስም የሚነግዱ በርካቶች ስለሆኑ አንዱ ይሄ ሰው ነው። ይሄንን ሲያዩ በጣም ብዙ ሰዎች ተሸማቀዋል። እንዲህ አይነትም ሰው አማራ ወልዷል እንዴ ብሎ የጠየቁኝም ሰዎች አሉ፣ የተናገሩም ሰዎች አሉ። ይሄ አኪላ ወይም ደግሞ ኤልያስ ደምሴ የሚባለው እንደው መረን የሆነ ሰው ብዙ ነገር ነው ማውራት የፈለገው እና በጸጋዬም አላቆመም፣ ቀጥሏል። ሰሞኑንም የተለያየ ዝማዝንኪ ነገር ስለ ታሪክ ያወራል፣ ግን አንዳችም የተጨበጠ ነገር በታሪክ ዙሪያ ወይ የጻፈ ወይ ሪሰርች አድርጎ ሳይሆን ዝም ብሎ አለ አይደል፣ የተጻፈ መጽሐፍ እያየ እሱንማ ሁላችንም እኮ እናውቃለን፣ ሁላችንም እናነባለን። አንዳንዱን ደግሞ እንደው አፈ ታሪክ ዝም ብሎ ተራ ኢሉዥን የሆነ በቅዠት የሚወሩ ተረታ ተረቶች የሉም? እነሱም በየሚዲያው እያመጣ ልክ የአማራ ተቆርቋሪ ሆኖ ሌላውን እያንቋሸሸ እያጣጣለ በቃ እንደዛ ስላልክ ጌቴ፣ አማራ ወይም ሌላው ብሔር ብሔረሰብ ከኢትዮጵያ ወዴትም ፈቅ አይልም። በቃ ብናድግም አብረን ነው፣ ብንጠፋም አብረን ነው። ከዛ በተረፈ አንተ በምታወራው ወሬና አካሄድ ከሄድን ወዳጅነቱም አንድነቱም ምኑም ምኑም ይጠፋል እንጂ ወይም ደግሞ ተለያይተን ሌላ ሌላ ሀገር እንሆናለን እንጂ አንዳችንም በአንዳችን ላይ የተለየ ኃይልና ጉልበት ሊኖረን አይችልም። በዚህ ዘመን ማንኛችንም አናሳ የምንለውን ኢትዮጵያ ውስጥ ያለን ብሔረሰብ አንድ ሌላ ሰፋ ያለ ቁጥር ያለው ብሔረሰብ በጉልበት ሊያስተዳድረው አይችልም። የአንተ ፍላጎትና የአንተ ምኞት ብዙ ነው። ከንግግርህ የሚታየው ነገር ምንድን ነው? አንዱን ብሔረሰብ የተለየ መልአክ አድርጎ ወይም ደግሞ የተለየ የኢትዮጵያ ፈጣሪ አድራጊ አድርጎ ቁጭ አድርጎ ሌላውን ብሔረሰብ ማንቋሽ ነው። አይጠቅምም። ያንን ብሔረሰብም አይጠቅምም፣ አንተንም አይጠቅምም፣ ሌላውንም አይጎዳም። አሁን እንደዛ ስላልክ አዛን ኦሮሞ እኔ ምንም እንዲሁ እኔ ቆሜለታለሁ ለምትለው ብሔር ወይም ደግሞ የሆነ የወከለ የለም፣ ይገባኛል። ለዛ ነው ምሰጋው። እንደውም እኔ አንተ በምታወራው ብሔሩ ላይ ችግር እንዳይደርስ የብሔሩ ተወላጅ ላይ፣ ብሔሩ እንደ ብሔር ምንም አይሆንም፣ የብሔሩ ተወላጅ ላይ እንዲህ አይነት ፕሮፓጋንዳ ሲስፋፋ ነው ታጣቂዎች ወይም ደግሞ ወንበዴዎች እዛም እዚህም ሰውን የሚገሉት። እና እሱን የምትፈልግ ይመስለኛል አንተ፣ ምክንያቱም እሱን እየያዙ ይሄውና አማራ እንደዚህ ያለን ነው የሚለው። አንተን አይልም ሰው፣ አዎ ግለሰብ መሆንህን አይደለም የሚያየው ሰው። አማራ እንዲህ አለኝ ይላል፣ ኦሮሞ እንዲህ አለኝ ይላል፣ ትግሬ እንዲህ አለኝ፣ ጉራጌ እንዲህ አለኝ ይላል። ባለጌ ሰዎች ከየብሔሩ ወጥቶ በተናገሩ ቁጥር ማለት ነው። ስለዚህ ፕሊዝ ከዚህ ውስጥ ውጣ፣ ምከሩት፣ ምከሩት። አንድ የኦሮሞ ተረት አለ፣ ለለበጎዋ ፍረቱና ይላል። ሞኝ ሲጣራ ዘመድ አዝማድ ይደነግጣል የሚል ተረት አለ። አዎ አይሆኑ አይነት አጠራር ስለሚጣራ ሞኝ ቤተሰብ ይሸማቀቃል። እኔ አሁን እውነት ለመናገር በአንተ ንግግር እኔ በጣም ነው ራሴን አንተ ወክየዋለሁ የምትለው ብሔር ሆኜ ባልሆንም ማለት ነው ስሰማህ ያንተ ንግግር ያሸማቅቀኛል። እኔ ለምዶ የሚያሸማቅቀኝ በጣም የተረት ሰው ነህ፣ ተረታ ተረት ነው የምታወራው እንጂ አንድም የተጨበጠ ይሄ ነው የሚል ማስረጃ የለም። ያንተ ትችት ምንድን ነው? ሰድቦ የሆነ ብሔር ማናደድ፣ የሆነ ብሔር በቃ ከሌላው ደግሞ ላይክና ኮመንት ሼር ለማግኘት ነው። ይሄ ምንም የትም አያደርስም። አንተንም ከአሜሪካ ወደ ኢትዮጵያ ወይም ካለህበት አውሮፓም ይሁን ቻይና አላቅም ነው ያለህበትን ከዛ ወደዚህ አያመጣህም። እንዲሁ ስትዘባርቅ እዛው እድሜን ጨርሰ ትሞታታለህ እንጂ ወደ ኢትዮጵያ አትመለስም። ይሄ አይመልስም። ሰላም ነው ወደ ኢትዮጵያ አንተንም የሚመልስ ቤተሰቦችንም እዚህ ያሉትንም ሰላም የሚያደርገው። እና ፕሊዝ ምከሩት፣ ልክም አይደለም። እንዲህ አይነት ወዳጅነት ይበልጣል ከሁሉም ነገር። ይችን ለማለት ነው። ይሄን አኪላ የሚባለውን ባለጌ ሰው አቁም በሉት እባካችሁ፣ የምታውቁት ሰው